ብር ሳይኖር ሴት ልጅ መመኘት ማለት ካርድ ሳትሞላ ዳታ እንደማብራት ሃይ አብርሽ ሰላም ጤና ይስጥልኝ ውድ አብሬሎች ለቤተሰቦች እንደምን አላችሁልኝ ሁሉ ሰላም ሁሉ መልካም ሁሉ ፒስ እኔ እግዚአብሔር ተመሰገነ ይሁን በጣም ደህና ነኝ እናንተም በእያላችሁበት ሰላም ሁኑልኝ እንዴናችሁልኝ ስራ ትምርጤነት እንዴት ይዟችኋል ያው ሁሌ እንደምላችሁ በእያላችሁበት አሪፍ ነገር እንዲገጥማችሁ የኔ ምኞት ነው ያው ዛሬም እንደተለመደው እናንተን ዘና ፈታ ላይ ያረጉ የሚችሉ ቪዲዮዎች ተሰብስበዋል እነሱ ላይ ማብረን ዘና ፈታ እንላለን እንስቃለን እንገረማለን አስተያየት መስጠት ያለብን ነገሮች ደግሞ አስተያየት እንሰጣለን የእናንተ ማስተያየት አይለን ወደ ፕሮግራማችን ከመሄዳችን በፊት ወይ ሁሌ እንደምናረገው ላይክ አርጉኝ ፈልገው ነው ያው ፍቅር ቀንሳችኋል ላይክ በጣም ቀንሷል እስቲ 6000 ላይክ እንደተለመደው ለቻናሌም አዲስ የሆናችሁ ካላችሁ ይሄን ቤተሰብ ተቀላቀሉ እንዲሁም ከኢትዮጵያ ውጭ ያላችሁ የቴክስ ኮሜንት መስጠት ይችላል በተጨማሪ ደግሞ የቻናሌ ሜምበር መሆን ይችላልላችሁ ወደ ፕሮግራማችን ከመሄዳችን በፊት ሁሌ እንደምናረገው ላስት ቪዲዮ ላይ ጥያቄ ጠይቂያችሁ ነበር ለዛ ምላሽ የሚሆን ወደ 1496 ኮሜንቶች አሉ እስቲ ማን ይሆን አሸናፊው ጥላሁን መንግስቴ ቡታ ጅራ ብሏል በትክክል ተመልሷል ጠሌ ኢንስታግራም ላይ አናገረኝና ሽልማቱን ውሰድ ሽልማታችሁን ያልወሰዳችሁ ሰዎች ኮንታክት አድርጉኝና ሽልማታችሁን ውሰዱ የጠበቃችሁ ነው ሽልማታችሁ የዛሬ ጥያቄያችን ደግሞ ለየት ይላል የዚህ ዘፈን ዘፋኝ ማን ነው ሁላችሁም ተሳተፉ መልሳችሁንም ኮሜንት ላይ አስቀምጡልኝ ላይክ ማድረጋችሁ እንዳትረሱ ለዝናናት ፈልጋላችሁ ወንዶች ሴቶች ሲወዱ ፍራቻ ለማሳየት ምን ሊያደርጉ ይችላሉ ሁለተኛ ስጦታ ሊገዙ ይችላሉ ሶስተኛው በሁሉ ሊስማሙ ይችላሉ what በሁሉ ሊስማሙ ይችላሉ ሴት ወንዶች ሴቶችን ሲወዱ ፍቅራቸውን ለማሳየት ምን ሊያደርጉ እንጥፋልሽ እሺ እንጥፋ ቢትቀይ እሺ ከዛ በኋላ ላጋባሉ ስትሉ ታገቢ እሺ what ዳገባ ነው 50ዎቹ ምን አስበው ነው ላጤ ቲቸር ኑሮ ሲከብደው እሺ ካያም ይያዛ ሳይመንት ለነገ ሁላችሁም ሁለት እንቁላል ይዛችሁ ተመጣላችሁ ከነገ በኋላ ምን አልቀበልም ኢንኮምፕሊት ነው ማረጋችሁ ጨርሻለሁ በቃ ማርት በቃ እንደዚህ ነው ኑሮ የሚገፈው እንዴ በደሞዝ ብቻ ማይሆንም really nigga ማንቂያ ተገባለ ቀለል ለሚላቸው በበትራቸው ተመችቶኛል እየሄድኩ ነበር ኤቲኤም ለመጠቀም ዛሬ ከዛ አራሴን አሞኝ ነበር ለዛ ነው ያልጮኩት ሲለክፈኝ ከዛ ሲመጣ ሲለክፈኝ አራል ምን ይመጣል ከፊት ለፊት ከኋላዬ ነው አልፌው ይሄድኩ እንትን ቱትፒክ ይዛል የባንክ ሰራተኛ ነው ሱፍ ምናምን ወራይበር ለብሳል እሺ ቆንጂዬ አለኝ ማለት ነው የገባው ገብቶታል እሺ ቆንጂ እና ቆንጆ አይደለች ብያል ነበይ ተረገምክ ጃምፕ አንተ ምን ያደረክ? ምንም አባዬ ምንም የብልግና ፊልም ዛሬም ያያየ ነው? ይኸውልህ ተሰማለህ? ብልግና ፊልም በየቀኑ ማየት አይ ላይ ተጽኖ እንደሚፈጠር አልሰማ? እውር መሆን ትፈልጋለህ? ንገረኝ ትፈልጋለህ ወይ? ኧረ አባዬ እዚህ ጋር ነኝ እኮ መልስልኛ። አረ ቻምፕ ሚዲ እሺ ፋዘርዩ በጣም ከመሄድ የተነሳ ልጅ ያለበትን ቦታ አያውቅም ግን ለልጅ ይመክራል አቲ ጥሩ አይደለም ቻምፕ ተለያየ ይሄ ልጅ በፊቱ ምክንያት የሚሰጡት ኮሜንቶች ሲያነባቸው በጣም ይዘናሉ
فتح كو باقر سوسك انا اسكدال برو لا اسكدال اندي من البات ينن كومن تكوم ماذا كوم ماتش كنداني هنا البيئي تسفاد ارقاله كندان راسو سوسك انت جبتال كزيس كزي من البات سلاس سكند سندال جانالو بكا فتتم يسدرقو بكا سلافيتو አንበሳው ጅንጅሮዋን ይያሯሯታ ወንዙን ተሻግራ ተራራውን ወጣ ወርዳ ጫካውን አቋርጣ ዋሻው ውስጥ ልትገባ ሊዛት ሲል ፊት ጅብ ዘንጦ ኬክ ይዞ ፊት እኔ ደግሞ ፊትን ለማየት የጀዋሬ ስክሪን ስላል በቃኝ ዲኤስቲቪ ዲጋዛ ነው ይሄንን ፊት አልየው ፊት ለፊት ካየሁት ፊት ለፊት ይዘኛል ደም ግፊት ካዘን ደም ግፊት ይሞታለው ወደፊት ከሞትኩኝ ወደፊት ይቀርባለው ፈጣሪ ፊት መውደድ ሆይ ሆይ ፍቅረኛዬ ሆይ መውደድ ሆይ ሆይ ፍቅረኛዬ ሆይ የልቤ መዳኛ ሆኝልኝ ዳኛ የልቤ መዳኛ ሆኝልኝ ዳኛ አንቺም ስምንተኛ እኔም ስምንተኛ አንቺም ስምንተኛ እኔም ስምንተኛ ፎቶሽ ላከለኛ ከፈው ለተኛ ፎቶሽ ላከለኛ ከፈው ለተኛ አንደኛ ስምንተኛ አንደኛ ዘፈን ዘፈን ተጣላለ ዘፈን ድሮ ቀረ አሁን እቺ ዘፈን ማለት ነው በዚህ ዘመን ብትሆን ምገርም ቢት ይገባላታል ቀርም ይለግሉ ፎሃለ ክለም ምናምን መጨፈሪያው ነበር ማራማዊት አባተ ለደቷን አክብራለች 21 አይደለም እቺም ኬክ ተጣላለ መሲሽ እንኳን ተወለድሽ ለማንኛው እሺ አለ ማለቴ ሙኝነቲ አንዴስ ጠይቀኝ ሻለ ማለቴ ሻለ ማለቴ ወብጀደር የኮነ እንደሴትነቴ ምንም ማለልም አራተው ረግፍ ምን መሰላችሁ ላስረዳችሁ ምናን ብላችሁ ኮሜንት ላይ እንዳጽፉ አደራ ሮስት ናይት ዳርኩት ይወለዳሽካ ወደራጣንጂ ማማሽ በጣም ከመረዶ የተነሳ ማለት ነው ቀጣይ ቪዲዮ ስክሮል ሳረግ ግማሹን ጥሶ አይቻለሁ በዚህ አይነት ልብስ ስታጥቢ በዚህ ካላሰርሽ በስተቀር ልብሱን አብሮ ነው የሚያሹት አንተ ተረከብክ ሮስት ተጣላለ ሮስት ተጣላለ ኦ ሺት ምን አባ ነው ያልከው ኦ ሺት ኦ ሺት ሰውስ ሆላ ይቀልዳል አንተ እንግሊዝኛ ላይ ቀልድክ አክሰስ አውራቸው እንደዚህ ገባ ያለ ይሄ በፀሐይ ብርሃን የሚሰሩ ሰዎች አሉ እነሱንም አገልግሎት ላይ ይሰጣሉ ማለት ሶላር ሲስተም ናቸው እነሱ ፕሮጀክተሩ አረ በሰማ መጨረሻችሁ እንደዚህ ነው ያላችሁ ነው ትፍት እናረጋለን ገና ያ የዛጉር ቤት አሚት እናት ይቅርታ አድርግልኝና የጸጉር ካክስ ውስጥ ሳይሆን ኦቨን ውስጥ ነው መግባት ያለበት እንዴ ምን ማለት ፈልገ ነው አንተ ያልበጠራልኛ እና እኔ ምን ላድርግ ሊጨረሻ ይበጠራል ወይስ በሹካ ለብ ስራ እንስራ የማይመለከተን ነገር አታውራ ዝም በልና ስራ እንስራ እኔ ምልሽ ማለት ነው የጠጅን ጉድ ሰማሽ እንዴ በእናትህ አረ ምን ሰማለሁ እኔ እዚህ ሰፈር እኮ መዋል አቁም ያለው ምን ሆነሽ ደሞስ ማንነቱ ማን እንደሆነ ከማይታወቅ ሷር ገዛ ራሷን አላገኘችው አይ ዶንት ቢሊቭ ኢት አንጠጂ ፕሬግነንት ሲዩር ጠጂ ፕሬግነንት እንዴ አንቺ ጠጂ ማለት እዚህ አራተኛው መታጠፍ ያለችው አንቺ ማኛ ሰፈር ከሷ ውጪ ሌላ ጠጂ አለ እንዴ እንዴ እና ሷ ሞታለች አይደል እንዴ ማን ጠየቀ እንዴ ሳትጠየቅ ለምን ታወራለህ በቃ አርገዛለች አይው ባክሽ አንቺ ደሞ ስራ ይብለሽ ከሱ ጋር ተከራከሪ ነው እንዴ እኔም ብለሽ ማለት ነው ዛሬ ኮቤ ማለት ነው 19 ሚሊዮን ብር የሚያወጣ ሰርፕራይዝ ይዞልኝ ሊመጣ ኦ
ام دبليو انا علمنش مهي كفله كتما سراته مشتوتال مالن نو بالي اها كفله كتما نو ميسراو عندو امباستي كاو يارغو يجولش لي متا نو انت من بنا زي قمالن تبس يا شرينا تصدي شرينا كبروا بالا كبروا من ابالتا بزنس راشن ياجي استي ملتا متا زين بلا لم تلفل بالي دي سو يملتر غنسو كونو متا نسا ملتو ابطرات قالو بزي ويني سيتو يون بشو كان ابطرات اران سو يترغاغا اندي تسمامو لي ويني لاچات ويني سو زغور ادلم يا شو اريا زغور نو ጸጉር ቤት ጉዴ እንደቀጠለ ነው ቴካው ተምችቶኛል 19 ሚሊዮን ብር ቴካው እሺ ካፕሎቹ ከኔ ጋር እንድትቆይ ያደረገ ምንድነው ያው በቃ የሰው ምንድነው የሚወደው ነገር ሲያገኝ ነው አይደል ሙጥኝ ብሎ የሚቀረው ስለዚህ የሚወደው ነገር አግንቻለሁ ስለዚህ አልፋጣም እና ፍቅር ብቻ ነው አዎ በቃ ስለዚህ የምፈልገው ነገር አግንቻለሁ ስለዚህ ያው በቃ አንፋጣም ምን ምን ምንድን ብር ሳይኖር ሴት ልጅ መመኘት ማለት ካርድ ሳትሞላ ዳታ እንደማብራት ነው። ኬት ነው አምጥቶ ይለቀቁብን በእናታችሁ? አረ ኬት ነው ያስተሳሰብ የሚመጣው በማርያም ሐሳብ አስመማችኋል? ሳልቸገር ደስተኛ ሆኜ ከሱም ዲዘርቭ አደርጋለሁ ብዬ ስለማስብ ስለዚህ ያለው ነው ማግባት ነው። ይህን ቪዲዮ ላለመስራት ከራሴ ጋር እንዴት እንደታገልኩኝ ኤኒዌይ አሁን ቲፒካል ቲክቶከር ይሁንክ ስለሆነ እኔም ሐሳብ ልጨምርበት ብዬ ነው። ሶ ይሄን እስቲች ያደረኩትን ቪዲዮ አይዮስና there is nothing wrong ለራስሽ ጥሩ ነገር ማኒፌስት ማድረግ ጥሩ ነገር መመኘት የተደራጋሪ የሚሆነው ሰው ላይፍ ፓርትነር የሚሆነው ሰው የልጆች አባት የሚሆነው ሰው ኮምፒታንት የሆነ ወጥቶ ሐስል ያደረገ ድህነቱን ያሸነፈ እንዲሆን ነው መመኘው ብሎ ማለት ምንም ነውር ምንም ክፋት አላየሁበትም ልክም ነሽ። ደሃገር ስለመኖር ብዙዎቻችን ደሃ ስለሆነን አልቲሜት ጎላችንን ከድህነት እንድንወጣ አድርጎ ማሰብ ምንም ችግር የለውም ልክ ነው እንደዛም ነው መሆን ያለበት ብዬ ነው ማምነው። ነገር ግን ሚስ ያረክሽ የመሰለኝ ትልቁ ፖይንት አጭር ነች ላይፍ እና እዚ ላይፍ ውስጥ ደስተኛ ሆኜ ነው መኖር ያለብኝ አይ ዲዘርቭ ቱ ቢ ሃፒ ብለሽ ያልሽው ቦታ ላይ ራስሽን ሃፒ ማድረግ ራስሽን የምትፈልጊው ኑሮ የማኖር ሪስፖንሲቢሊቲ ያንቺ እንደሆነ ያንቺ ግዴታ እንደሆነ ሚስ አርገሽዋል ማለት somebody else በለፋው somebody else ባጠራቀመው ገንዘብ somebody else ሐስል ባደረገው ሄደሽ አይደለም አንቺ ደስተኛ ህይወት ለመኖር ዲዛይን መታደርጊው ዲዛይን ለራስሽ ዲዛይን መታደርጊው ላይፍ ራስሽን የማኖር ግዴታ አንቺ ነው ያለብሽ። along the way የሚመጣው ሰው እኔ ሐስል አድርጌ ባመቻቸው ላይፍ ውስጥ የሚመጣው ሰው of course የኔን ስታንዳርድ ሚት የሚያደርግ መሆን አለበት ያስማማናል። ነገር ግን of course I can see ቆንጆ ነሽ ቆንጆ ሰውነት አለሽ ልጅ ነሽ በጣም ማቹሪቲም ሊሆን ይችላል ግን ቆንጆ ስለሆነሽ ብቻ ግን እና ብቻ ግን that's it ምንድነው ያለሽ አንቺ የቱ ጋር ነው የምትወድቂው አንቺ ቦታ ደግሞ የቱ ጋር ነው ኦኬ እሺ ያለው ብለሽ ኮት ያረክሻቸው ሰዎች ጋር ነው ትዳር መመስረት የምትፈልጊው ወይ መሆን የምትፈልጊው መጠጋት የምትፈልጊው አንቺስ የቱ ጋር ነሽ? እኔ ብዩአሉ ማለት ከሷ ምንም ነገር አይተበቅም በቃ ያለው ናገታ ሾርት ላይፍ ሾርት ብላ ፈታ ብላ ልትኖር ነው የምትፈልገው ልጅቷ። እንዴ ሊያንደላቀቅ የሚችል ደሞ ባለ ኬት ይመጣል አንቺ ቤት ድቅ ብለሽለት እሱ የለፋ እያለ የመጣ አንቺ ፈታ ላይፍ ሾርት ያባብቋ አላቀም ሴቶችም ቤተሰቦቻችን ሁላ ያለው ጋር ተጠጉ ነው የሚሉ ያንቺን ቤተሰብ አናቅም እኔ ቤተሰብ እንደዛ አይሉኝም ነበር የኔ ቤተሰብ የሚሉኝ ልጄ እኛ ምናወርፈሽ ሀብት የለንም ስለዚህ ትምርትሽን አርፈሽ ተማሪ ለወደፊት ቁጭ ብለሽ የወንድ እጅ እንዳትጠብቂ ትምርትሽን ትራሽን ስሪና ራስሽን ቻይ ከኛም ምንም አትወርሽም ወንድም እንዳትጠብቂ ብለው ነው ያሳደጉ የራስሽን ቤተሰብ ራስሽ ታቀያለሽ ቤተሰቦቻችን ብለሽ አቀላቂ ራስሽን ቻይ 100% ያስማማኛል ሐሳባችሁ ያስማማችኋል ብዬ ተስፋ አደርጋለሁ። የእናንተ ነው ማስተያየት ኮመንት ላይ ተጠብቃለ። አባ ቤቲንግ እንደበላ ሲያቅ yes አህመድ ወሽ ብር በለው ምን ያ ለጀለጀ ያ ኮሪ ለጀ አባይ ሃንግ ሃንግር ስበርስ ተጀመረ። እሺ አጭሩ ጀረሰ ቤት ሲመጣ አረና ግባ ትፍራንተ ልጅ ምንድነው መታፈሩና ግባ ማን ነው ቢሊቲ ዳኒ ነው ማዘሯ ዳኒ ነው ዳኒ እቱ ዳኒ አጭሩ አው እሱ ነው አው እንደይገባ እንዴ ለምን ካፍቶቹ ሳር እየጋጡ ነው አብረው ተጋጡትስ
ደስ የሚል ቃለ ምልልስ አውቀዋል። እዚህ ጋር ምን መለከተውን ጃኬት ስንት ገዙት? ጥሩ ጥያቄ ነው። ማለት ጥሩ ጥያቄ ነው የምለው በተለያየ መንገድ ሲተች እንሰማ ስለነበረ ምን መተቸት ብቻ ወጨቅኖት እንጂ እውነት ነው። ይሄ ሳምንት ሌላ ርዕስ እኮ የለም። ስማችን በተለያየ መንገድ የሚዲያ ርዕስ ሆነናል። አረ ቡና ስንጠጣም የቡና ቁርስ ሆነናል። እና ምን ተሰማችሁ? ስነ ልቦናችን ተጎድቷል። አረ የኛስ ደምቷል። ዙ በየመድረኩ ይሄንን ነው የሚለን እንዴ? ቆይ ማን ነው ይሄን ጃኬት እንዲገዛ ያደረገው? እኔ ኮሚቴ ነው ይሄንን ያደረገው። እሺ ትክክለኛ ዋጋው ስንት ነው? ታለንት ተጣላለ። ያ 12ኛ ክፍል ውጤት ነው እንዴ? ኧረ ያስቅም። 4 ሚሊዮን ብር ነው የተገዛም ይባለውስ? ከሆነ ምንም ጉዳት የለውም። ቆይ ይሄን ያህል ብር ከየት አገኛችሁ? ወደ 5 ቢሊዮን ገንዘብ ከንግድ ባንክ አገኘን። እኔ ምለው ልብሱ ግን ብርድ ይከላከላል? የመከላከል ብቃት ያለው ሌላስ ገጽታ ነው። ታዲያ ይሄ ለእናንተ ምን ያደርግላችኋል? ለኢትዮጵያውያኖች አይገባንም እንዴ? እንደሱ ማለት አይደለም። የሌሎችን ማድነቅ ብቻ ነው የኛ ጣፋንታ መሆን ያለበት። ታዲያ ህጉ በሚፈቅደው ነው? አንዳንዴም በህግ ከሚፈቀደው ገደብም ወጣ ያለ ነጻነት። በእውነት ቆይ ለመሆኑ አራተውን 65 ሚሊዮን ብር ዶክተር አብይ ራሱ ይሄ ብር ይኖረዋል? እንዴት ነው የሚኖረው? በዚህ ከቀጠሉ ግን ባቋራጭ ነው ከብረው እኛ ናጭ በርብረው ማን ነው እንትን። ልብሱን ግን መቼ ነበር ያሰሩት? 2012 ነው የተሰራው። አራባ ታስቦበት ነው ታቅዶ ነው? እና ይሄ ልብስ ለርሶ ምንድነው የሚጠቅመው? ኑሮዬን ሊቀይር የሚችል ደህነቴን ሊለውጥ የሚችል ማለት አልገባኝም። ይሄ ፖለቲካ ንግድ ነው ለኔ። ታስበላን ነው አንተ ሰውዬ? ታስበላን ነው በአደባባይ እንደዚህ ያቀነባብረው? ከባድ ነው፣ ከባድ ታለንት ነው። ጊዜ ይፈልጋል እንደዚህ ቪዲዮ ለመስራት። ምን ታፈጣለህ አባዬ? ተረት ተረት ንገረኝ። ኑሮ ራሱ ተረት ተረት አይደል እንዴ? እየኖርኩ እኮ ነው ተረት ተረቱን። አንተ ዝም ብለህ የላም በረት ብቻ ማለት ነው ያለብህ። ኑሮ ራሱ ታሪኩን ይቀጥልልሃል። ወይ ዘንድሮ ተረታም ይሄ ጩጬ ይሄ ጩጬ በሰማአም እንዴት እንደሚችል ማለት ነው። ከብዙ አርቲስቶቻችን ይሻላል ማርያምን ማለት ነው። በጣም ነው የሚችለው የልጅ አዋቂ። እዲ ማን ባለው ሱቅ እስቲ ማሙሽን አቀብለው። የምን ማሙሽ እየቀለድክ ነው? አቦ ፊት ለፊት ያለውን አቀብለኝ እባክህ። ይሄንን አዎ እሱን አንተ ያው ታውቃለህ እኛ ቤት ማሙሽ እያልን ነው የምንጠራው። እንዴ ለምን ሁልጊዜ ታጣጥ? ከኔ ኩል ፀሐይ ስለሚሞቅ ነው። አይ ማሙሽ ሰው ይሰራዋል፣ ይሄን ቪዲዮ ይሰራዋል። እሳት ማሙሽ ተመችቶኛል። ዋ ዘባኩቻ እንኳን አላየ ያጠናግር ነበረ። ረማምር ትጠላለህ። ተቀበል እስኪ አምጪ። ቅርጫም አላገኘው ፍሪዳው ተበላ። ቅርጫም አላገኘው ፍሪዳም ተበላ። ፍሪዳም ተበላ ውሽማይን ጥሩት ያስይዘኝ ቅበላ። አልተቻላችሁም። ተቀበል አልተቻላችሁም። ተቀበል አልተቻላችሁም። ወደ ግድሉ ነው በቃ ጨዋታውላ። ዋት ውድ አብሬሎ ኤችዲ ቤተሰቦች የዛሬ ቪዲዮ ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። በሚቀጥለው ባህሪ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ።